እንኳን አደረሰ የኦሮሞ ህዝብ የራሱ የሆነ የታሪክ የቋንቋ የባህል የቀን መቁጠሪያ ያኗኗር ሴቶችና በርካታ የተለያዩ የማንነት መገለጫ ያለው ህዝብ ነው እነዚህ የኦሮሞ ህዝብ የማንነት መገለጫ ሴቶች የኦሮሞ ድሮ ወይም ከጥንት የኦሮሞ የተፈጥሮ ዕውቀት የህይወት ፍልስፍና የሐሳብ ልቀት ጥበብ የአይምሮ ብስለት የስነ ፍጥረትና የመንፈሳዊ ህይወት ግንዛቤ ተቀርተው በጊዜ ውጣውረድ ጎልብተው ከትውልድ ወደ ትውልድ የተሸጋገሩ ናቸው በዚህ መልኩ ከትውልድ ወደ ትውልድ ተሸጋግረው ከቆዩ የኦሮሞ ህዝብ የማንነት መገለጫ ሴት መካከል አንዱ የሆነው የገዳ ስርዓት በዋናነት የሚጠቀስ ነው የገዳ ስርዓት የተለያዩ ማህበራዊ ኢኮኖሚያዊ ፖለቲካዊ መንፈሳዊ እና አስተዳደራዊ ጉዳዮች የሚመሩበት የረቀቀ አደረጃጀት ያለው ስርዓት ነው በገዳ ስርዓት ውስጥ የዕለት ተዕለት ህይወትን ከመምራት ባለፈ በሰዎች መካከል ያሉ ግንኙነቶችን ለማቅናት የአካባቢ ተፈጥሮ ሀብቶችን በመጠበቅና በመንከባከብ የተፈጥሮ ሚዛንን ለመጠበቅ እንዲሁም በፈጣሪ በሰው ልጆችና በሌሎች ፍጥረታት መካከል ያለውን ተፈጥሯዊና ሚዛናዊ ግንኙነት አስጠብቆ ለማስለቅ የሚያስችሉ የተቋማዊ አይነት አደረጃጀት ያላቸው የተለያዩ ዘርፈ ብዙ ስርዓቶች ናቸው የሰው ልጆች እኩልነት የዲሞክራሲ መብት የሰብአዊ መብት የሴቶች እኩልነት የሚሉና ሌሎች ተመሳሳይ ጽንሰ ሐሳቦች ለዓለም ማህበረሰብ ህልም በነበሩበት ከጥንት ዘመን አንስቶ የኦሮሞ ህዝብ ለነኚህ ጥያቄዎች ከበቂ በላይ ምላሽ በሚሰጠው የገዳ ስርዓት አስተዳደር ሁሉንም አይነት መብቶች አስከብሮ እርስ በራሱ ከመስተዳደር ባለፈ ከሌሎች ወንድም እህት ብሔር ብሔረሰቦችና ህዝቦች ጋር በመከባበር በፍቅርና በመቻቻል በጋራ ሲኖር የቆየና አሁንም እየኖረ ያለ ነው የሰላምና የዲሞክራሲ ምንጭ የሆነውን የገዳ ስርዓት ለዓለም ያበረከተው የኦሮሞ ህዝብ የዕለት ተዕለት ህይወትን የሚመራበት በጊዜ ዑደት ውስጥ የሚለዋወጡ ወቅቶችን ተከትሎ አቅዶ የሚሰራበት የማይቆመውን የዩኒቨርስ የዘውትር እንቅስቃሴ ውስጥ የሚከሰቱ የተፈጥሮ ሁነቶችን ሂደት የሚከታተልበት እንዲሁም ጊዜን መሰረት አድርጎ የተለያዩ ማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎችን የሚያደርግበትና የተለያዩ መንፈሳዊ ስርዓቶችን የሚከውንበት የራሱ የቀን መቁጠሪያ ካለንደር ሲስተም አለው በጊዜ ዑደት ውስጥ የሚፈራረቁ ወቅቶችን ተከትሎ በኦሮሞ ህዝብ ዘንድ ከሚከበሩ ሃይማኖታዊ ታሪካዊና ባህላዊ ይዘት ካላቸው በዓላት መካከል ታላቁ የእሬቻ በዓል አንዱና ዋነኛው ነው የአዲስ ዓመትን አቀባበል ተከትሎ በኦሮሞ ህዝብ ዘንድ ከሚከበሩ ታላላቅ በዓላት መካከል አንዱ እሬቻ ነው የእሬቻ በዓል የኦሮሞ ህዝብ ለፈጣሪው ዋቃ ያለውን ክብር እና ምስጋና የሚገልጽበት በዓል ነው በዓሉ በአመት ሁለት ጊዜ ይከበራል ታዲያ አንዱ እሬቻ መልካ አንዱ ደግሞ እሬቻ ቱሉ በመባል ይታወቃል እሬቻ መልካ የአዲሱን አመት መግባት ተከትሎ በቢራ ወቅት የሚከበር ሲሆን እርጥብ ሳርና ለምለም አበባን በመያዝ በወንዞች ዳርቻና በሃይቆች አካባቢ የሚደረግ የምስጋናና የመልካም ምኞት መግለጫ ስነ ስርዓት ነው አላማውም ከአሮጌው አመት እንኳን ወደ አዲሱ አመት በሰላም አሸጋገርከን ለማለትና ባለፈው አመት ስለሆነው ሁሉ በማመስገን አዲሱ አመት የሰላም የጤና የእርቅና የምህረት የልምላሜ የብልጽግና የአንድነት የአብሮነት አመት እንዲሆን መልካም ምኞቱን ለመግለጽ የሚከበር ነው የኦሮሞ ህዝብ የእሬቻን በዓል ሲያከብር ዘር ቀለም ቋንቋና እምነትን ሳይለይ በሀገሪቱ ከሚገኙ ሌሎች ወንድም እህት ብሔር ብሔረሰቦችና ህዝቦች ጋር በጋራ ያከብራል ይህ ሁኔታም የእሬቻ በዓል የአንድነትና የብዝሃነት መገለጫ ምልክት የሆነ ህብረ ቀለማዊ በዓል መሆኑን የሚያሳይ ነው በአሁኑ ጊዜ የእሬቻ በዓል በሀገራችን ኢትዮጵያ እንዲሁም ከሀገራችን አልፎ ደግሞ በዓለም ሀገራት በሚገኙ ትውልደ ኢትዮጵያውያን ዘንድም በመከበር ላይ ይገኛል ከዚህ በተጨማሪ በተባበሩት መንግስታት ድርጅት የሰላም ባህል ባህሪያት ተብለው በተቀመጠው መስፈርት መሰረት የእሬቻ በዓል አብሮነት ዓለም አቀፋዊ ወንድማማችነት ፍቅር አንድነትና ተቻችሎ በጋራ መኖርን የሚሰብክ በዓል በመሆኑ የሰላም ባህል መሆኑን ያረጋግጣል ለዚሁም ዩኔስኮ በእጩነት ይዞታል ታዲያ ይሄ ትውልድ እሬቻን በዩኔስኮ ለማስመዝገብ የበኩሉን አስተዋጽኦ ሊወጣ ይገባል መልካም በዓል